አርዕስተ ዜና። ብፁዕ ቅዱስ ፓትርያርኩ ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ እንደተጓዙና በሰላም እንደገቡ ተገለጸ። ሰላም ጤና ይስጥልን ወደ ኢቲአርቲ ሚዲያ ቤተሰቦቻችን፣ እንደምንከረማችሁ። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ ሳራ ወንደሰነኝ፣ አብራችሁን ቆዩ። ብፁዕ ቅዱስ ፓትርያርኩ ለሐዋርያዊ አገልግሎት ወደ ደቡብ አፍሪካ እንደተጓዙና በሰላም እንደገቡ ተገለጸ። ሰናይት ካሳሁን ዝርዝር አላት። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተክርስቲያን የተመሰረተበት 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካም የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ዛሬ ማለዳ ለመጀመሪያ ጊዜ ወደ ደቡብ አፍሪካ ተጉዘዋል። ቅዱስነታቸው ብፁዕ አቡነ ፊሊጶስ የደቡብ ኦሞና አሪዞን ሀገረ ስብከት ሊቀ ጳጳስና የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችን ያካተተ ልዑካንን በመምራት ወደ ደቡብ አፍሪካ የተጓዙ ሲሆን ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ማእመራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ክቡር መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል። በቅዱስ ፓትርያርኩ የሚመራው የልዑካን ቡድን ደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ የሚደርሱበት ጊዜ ብፁዕ አቡነ ሕርያቆስ የከምባታና ሀላባ ሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የሀገረ ስብከቱ የስራ ኃላፊዎች ካህናትና ምዕመናን ደማቅ አቀባበል አድርገውላቸዋል። በተያያዘ ዜና ቅዱስ ፓትርያርኩ ደቡብ አፍሪካ ጆሃንስበርግ በሰላም መግባታቸው ቅዱስነታቸው ወደ ደቡብ አፍሪካ የተጓዙት የጆሃንስበርግን መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተክርስቲያን የተመሰረተበት 25ኛ ዓመት በዓል ላይ በመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የተለያዩ ግዛቶችን በሚገኙ አብያተ ክርስቲያናት በመዘዋወር ምዕመናንን ለመባረክና ለማስተማር ነው ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ዘግቧል። ዛሬ በዚች ዕለት ግንቦት 2 ጻድቁ ኢዮብ ያረፈበት ዕለት ነው። ተጨማሪ አለን። ግንቦት 2 በዚች ቀን ጻድቅ ኢዮብ አረፈ። ለዚህ ጻድቅ በዘመኑ እንደርሱ ያለ እውነተኛ ደግ ሰው እንደሌለ በቅዱሳን መጽሐፍ ስለ እርሱ እንደተነገረው እግዚአብሔር መሰከረለት። ሰይጣንም ቀንቶበት በገንዘብና በልጆቹ ላይ ያሰለጠነው ዘንድ ወደ እግዚአብሔር ለመነ። የጻድቅ ኢዮብ ትዕግስት እግዚአብሔር ስለሚያውቀው አሰለጠነው፣ ለመጪው ትውልድም አርያና ምሳሌ እንዲሆን ፈቀደለት። ስለ እርሱ ሐዋርያው ያዕቆብ በመልእክቱ እነሆ የጻድቅ ኢዮብን ትዕግስት ሰምታችኋል አለ። ከዚህ በኋላ በአንዲት ቀን ገንዘቡ ሁሉ ጠፋ። ስጋውን በደዌ ስጋ ከራሱ እስከ እግሩ ድረስ ተመታ። በዚህም አስጨናቂ ደዌ ውስጥ ኖረ፣ እግዚአብሔርንም አመሰገነ። አንዲት ቃል እንኳን በፈጠረው እግዚአብሔር ላይ አላጉረመረመም። ነገር ግን የተወለደባትን ቀን ረገመ። እንስሶቹ ገንዘቡ ሁሉ በጠፋ ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። በዚህ መከራ በነበረበት ዘመን በተራራ ላይ ተጥሎ ሳለ የወዳጆቹና የሚስቱ ዘለፋ በዝቶበት ነበር። እርሷም እንዲህ ብላ መከረችው፣ እስከ መቼ ድረስ በሞኝነት ትኖራለህ? እንግዲህ ስደበውና ሙት። ዳግመኛ እግዚአብሔር ደጅ እጠናለሁ፣ መከራውንም እታገሳለሁ፣ የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህ አለችው። እንዲህስ እንዳትል ከዚህ ዓለም እነሆ ስም አጠራር ጠፋ፣ ሴቶች ልጆችና ወንዶች ልጆች ሞቱ። እኔም 9 ወር ሳረግዝ ሳምጥ ስወልድ ላይርበኝ ላይጠማኝ በከንቱ ደከምኩኝ። አንተም በመግል ተውጠ በትል ተከበ ትኖራለህ፣ ሌሊቱም ሙሉ ስትዛበድ ታድራለህ። እኔም እየዞርኩ እቀላውጣለሁ፣ ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በላይ ከመውጣት ከችግሬም አረፍ ዘንድ ከጧት ጀምሮ ፀሐይ እስክትገባ ድረስ እጠብቃለሁ። አሁን ግን እግዚአብሔርን የማይገባ ቃል ተናገረውና ሙት አለችው። ኢዮብም ሚስቱን እየተመለከተ ሰማት። ስርዓት እንዳልተሰራባቸው ከአሕዛብ ሴቶች እንዳንዲቱ ተናገርሽ። ከዚህ ቀደም በጎውን ነገር ከእግዚአብሔር እጅ ተቀብለናል፣ ከዚህ በኋላ መከራውን አንታገስምን አላት። በዚህም ባገኘው መከራ ሁሉ ኢዮብ ጌታን የበደለው በደል የለም። ኢዮብ በወርቅ በእሳት እንዲፈተን ፈጽሞ ተፈተነ። እግዚአብሔርም በደመና ውስጥ ተናገረው። ከተናገረውም በኋላ ከደዌው ፈወሰው። ጥሪቱን ሁሉ ከቀድሞ እጥፍ አድርጎ ሌሎችም ልጆችም ሴቶችንም ወንዶችንም ሰጠው። ኢዮብ ከደዌ ከተፈወሰ በኋላ 170 ዘመን ኖረ። የኖረውም ዘመን ሁሉ 248 ዓመት ነበር። በበጎ ሽምግልናም እግዚአብሔርን አገልግሎ በሰላም አረፈ። 14ኛው በመካከለኛው ምስራቅ የኦሪየንታል አብያተ ክርስቲያናት ጉባኤን ለመካፈል የሶሪያና አርመን ኦርቶዶክስ አብያተ ክርስቲያናት ቅዱስ ፓትርያርኮች ወደ ካይሮ አቀኑ።
ዲያቆን አቤኔዘር ምረቱ ዝርዝር አለው። በግብጽ የኮፕቲክ ኦርቶዶክስ ቤተክርስቲያን አስተናጋጅነት በተዘጋጀው 14ኛው በመካከለኛው ምስራቅ የሚገኙ በኦሪየንታል ኦርቶዶክስ አብያተ ክርስቲያናት መሪዎች ስብሰባዎች ለመካፈል የሶሪያና አርመን ኦርቶዶክስ ቤተክርስቲያን ቅዱሳን ፓትርያርኮች ወደ ካይሮ ማቅናታቸውን በግብጽ የኮፕቲክ ኦርቶዶክስ ቤተክርስቲያን በይፋዊ የፌስቡክ ገጹ አስታውቋል። በአዳም ሐሙስ ምሽት የኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት ተዋድሮስ ዳግማዊ፣ የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ ማራግናጢዮስ ኤፍሬም ዳግማዊ፣ የአርመን ኦርቶዶክስ ቤተክርስቲያን ካቶሊኮስ ብፁዕ ወቅዱስ አራም ቀዳማዊ የሚመራቸው ልዑካን አስከትለው ወደ ግብጽ ሲያቀኑ ቅዱስነታቸው ርዕሰ ሊቃነ ጳጳሳት ተዋድሮስ ዳግማዊ በካይሮ መንበረ ጵጵስናም አቀባበል አድርገውላቸዋል። ቅዱሳን ፓትርያርኮቹ በካይሮ የተገኙት በኮፕቲክ ኦርቶዶክስ ቤተክርስቲያን አስተናጋጅነት በካይሮ ከሚካሄደው በመካከለኛው ምስራቅ የሚገኙት የኦሪየንታል ኦርቶዶክስ አብያተ ክርስቲያናት መሪዎች ጉባኤ ለመሳተፍ እንደሆነ የኮፕቲክ ኦርቶዶክስ ቤተክርስቲያን አስታውቃለች። ከጉባኤው ጥቂት ቀናት ቀደም ብሎ ከአብያተ ክርስቲያናቱ የተውጣጡ የቋሚ ኮሚቴ አባላት የሶስቱ አብያተ ክርስቲያናት ልዑካን የመሰናዶ ስብሰባዎችንም አከናውነዋል። የጉባኤውን በሴክሬታሪያት የሚመሩት የመካከለኛው ምስራቅ አብያተ ክርስቲያናት ግንኙነት አስተባባሪ ጊዮርጊስ ሳሌህ መሆናቸውም ታውቋል። በዜናው ቅዱሳን ፓትርያርኮቹ በየትኛውም አጀንዳዎች እንደሚወያዩ የገለጸው ነገር የለም። እንደ አውሮፓውያን አቆጣጠር በ1998 ዓ.ም ጀምሮ አብያተ ክርስቲያናቱ በጋራ በሚያገናኟቸው ጉዳዮች እንደሚመክሩም ይታወቃል። ሆኖም ግብጽ የኮፕቲክ ኦርቶዶክስ ቤተክርስቲያን በ13ኛው የአብያተ ክርስቲያናቱ ጉባኤ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥናታዊና ታሪካዊ ህጋዊ ይዞታ የሆነውን በኢየሩሳሌም የሚገኘውን ገዳማችንን ወይንም ዴር ሱልጣንን ከህግ ውጭ ለመያዝ የምታደርገውን ከክርስትና ከታሪክ ከህግና ከሞራል ውጭ የሆነ ጥረት ህጋዊ ሽፋን ለመስጠት መድረኩን መጠቀሟ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘንድ ከፍተኛ ቅሬታና ሀዘን ማስከተሉም ይታወሳል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየው ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁ